ልጄ ወይ አባይ ልወጣ ነው። ሰራተኛዋ ብቻዋን ናት። እሺ ችግር የለውም። ነግሬሃለሁ። ሄጃለሁ በቃ። ወይ ቤቢ መጣህ? አባቴ ሄደ? አዎ። እሺ ግን ለአባት እንዳትናገር። እሺ። ሰላም ልጄ። አንተ ነህ ነብሰ ገዳዩ? አዎ። ማንን ነው የምገለው? እንድገለው አይደለም የምፈልገው። እና እንዳሰቃየው ነው? አይደለም። መጀመሪያ ትይዘዋለህ፣ ከዛ ልስበረው። ሳይሆን ይዘኸው ታቅፈዋለህ። ምን አቅፈህ? አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶች ሰውነቱን ትዳብሰዋለህ። ምን እየዳበስክ ጀርባውን እግሩን ስመህ ከዛ ትለቀዋለህ። በቃ ለዚህ ነው 10,000 ብር የሚከፍሉኝ? አዎ። ለማንኛውም ማንን ነው? ይኸው እርሶ ኖት? አዎ። ለምን እኔ ታዲያ? ለምን ሹገር ቤቢ አይፈልጉም? ልዩ ነህ አንተ፣ እንደ ሌሎቹ አይደለህም። ጨካኝ ነህ፣ እጆችህ የፈረጠሙ ናቸው። ነብሰ ገዳይ ነህ፣ ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጥ ያዘኝ። በቀላሉማ አታገኘኝም። ና ና። ማነህ? ወይ ቤቢ። ሰላም እህትዬ አስካሉ። እማዬ እንዳለች ህይወት ኑ ቡና ጠጡ። አንተ እያለህ ደግሞ ሌላ ምን ይጠጣል? ምን አገኘ? እትዬ አስበለኝ። አሁንና ቤት ግባ። አይ እኔ አልገባም። ናካካው ገላይና ካሌንደባብሱ በመዳፍ ሀይደል የልብ የሚደሳካንኩኝ በርቾቹ ሆንኩኝ በማዳፉ ራቅ ከህመሜ በገላ በቀፉ ማነው ያስተማረ እንዲ አትፍራኛል። ጎጃ አቦ አትፍራ። አንተ ትልቅ አይደለም እንዲ እኔ ሶስተኛ ክፍል ተማሪ እኮ ነኝ። ስንት ዓመት ነው? 13 በቃ ቤቢ ምንም አላየህም። ውጪ ተጫወት። እሺ እማዬ። እያስገሉ ወይ። ሄሎ ቦስ። አቤት። ዛሬ መምጣታችን ብታይ። ምን? ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ። ሳምንት መምጣታችንም። ትቀልዳለህ እንዴ? ይኸው እግሩ ወጣ። ይኸው ባሌ ቤት አላደረም። መበላኩ መስሪያ ቤት ድረስ ልትፈልግ መታለች። ይልቅ ና እናገኛት። እሷ ሌላ ናት። እሷ ሌላ እንዳሰማት። ምን አባቃት? የልጆችህን እናት ወይ? ብዙ ይቆያል እንዴ? አረ እየመጣ ነው አባዬ። ግን ይኸውልህ በጣም ነው የሚፈራ። ሁሉም ነገር እንዳትናገረው እሺ? ችግር የለው። መጣ። አይ አንቺ መኝታ ቤት ግቢ። ለምን? እኛ የምናወራው ነገር አለ። ግቢ። የሆነ ቦታ ግን ማወቅ ይመስለኛል። ያው ቤተ ክርስቲያን ሁሌ ስለማስቀድስ እዛ ሊሆን ይችላል የሚያውቅ። ምን ሆነን ያረፈድከው? ያው መንገድ ላይ የምረዳቸውን ሰዎች አግኝቼ እየመጸወትኩ ነበር። ኦኬ። እስኪ ቀና በል ቀና በል። አንተ አጅል። ሰላም ነው ጋሼ። ሞቸራ ምን አባለ ስራ መጣ ቤቴ? አንተ ሰፈር ያሸበርክ ወጣጤ ልጅን ፈልገ መጣ? አዎ ጋሼ። በባለፈው 8 ሴቶች አስረግዘ ክዳ አልነበረ እንዴ? አዎ ጋሽ። እና ልጅ 9ኛ ናት? አዎ። ደስ ይላል። ልጅን ታውቃለች? አይ አታውቅም ጋሽ። እንዳይነግሯት እሺ? ችግር የለውም አልናገርም። ትጠጣለህ? አዎ። የት አለ? እንካ። እንደ እርሶ ግን ምርጥ አማች የለም። እውነት? አዎ። ልጆች በጉዲፈቻ የሚወስዳችሁ ሰው መጥቷል። ዛሬ ከሶስታችሁ አንድ ሰው ይወሰዳል። ቶሎ ብላችሁ ተዘጋጃችሁ። የስ። ሰላም ሰላም። እንግዲህ እነዚህ ናቸው ልጆቹ፣ መምረጥ ትችላለህ። እሺ ያው እንግዲህ ከእናንተ መሀል የሚጣል የለም፣ ግን ያው አንድ ሰው መምረጥ አለብኝ። መሀለኛውን መረጫ። የስ። ኦ ቤቢ ና። አባላዘር አለበት፣ ጨምጥም አለበት። አዎ እከክም አለበት። ምን? ይሄ እኮ የአልሸባብ ታጣቂ ነው፣ ከትግል አምልጦ ነው የመጣው። በዛ ላይ ደግሞ ልጅ አይደለም፣ የ32 ዓመት ጎልማሳ ነው። ቁመቱ አጥሮ ነው። አዎ ከእሱ ይልቅ እኛ ብትወስዱ ነው የሚሻላል። አሁን ራሱ በፈታተሹት የሆነ ቦምብ ወይ መሳሪያ አታጡ። ድሮ ማህበሻ ሲያልፍለት አትወዱ እናንተ ማረቡ። አዲስ ዘፈን። እንደ ድላው ሰው ትቀመጣለህ፣ ዱርሪ ሳንቲም ከኪስ የለ፣ የለበስከው ልብስ አመት ያለፈው ድርደርቶብሃል። አረቀየረው መሄጃ የለክ አንተ ዘዋሪ ቁጭ ብለታ ያለህ
توم النا جيري ثورهم قبطوال كالسيم تكأدوال ببتهم ما ترنك أييروال ترسير قف أني الواشهم من ما تسقى مستتاني تالج كأني قارا بجره بزونو بزونو دياهي برهن يامكو أكوال أهونا كرايي أنت كالبو برنفة يبكرا كفو ما أبي تلين ياله چقارم سيليه چقارم چقارم أبيت بلانت چقارم أبيت قبل چقارم أبيت چقارم أبيت چقي أبيت چقارم أبيت